አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ያሊፍ ፕሮግራም ተከታታዮች በዛሬው እንደተለመደው ታሪክ እናቀርብላችኋለን። የዛሬው ታሪክ የምናደርገው የሀበሻው ሙጃሂድ ነው። እንድናቀርብላችሁ የምትፈልጉት ታሪክ ወይንም ፕሮግራም ካላችሁ ኮሜንት ወይንም በአድሬሳችን እንዲሁም በስልክ ቁጥር ልትልኩልን ትችላላችሁ። አብራችሁን ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ። እውቀት እስከ አፍንጫው የሞላቸው ጸባየ ሰናይ፣ አሪቆ አሳቢ፣ ለሊቱን በሰላት ቀኑን በጾም የሚያሳልፉ ድንቅዬ ሰው ሀጂ በሽር አሊ ከአባታቸው አሊ ሃይደርና ከእናታቸው ራህማ አደም በወሎ ክፍለ ሀገር በየጁ አውራጃ የተወለዱ ብርቅዬ ሙጃሂድ። ገና በልጅነት እድሜ ቁርአንን በጭንቅላታቸው ሸምድደዋል። የሐነፈይን መዝሃብና የአረብኛ ሰዋሰውን ጥቂት አድርገው በልተውታል። በሐጅ እውቀታቸውም ኤይቱታን ያገተረፉ ጀግና ነበሩ። አቢድና አሊም ብቻ አልነበሩ፣ ሙጃሂድም ነበሩ። ሀጂ በሽር አሊ ድናቸው ሲደፈር ራሳቸውን መቆጣጠር አይችሉም ነበር። አይናቸውን በንዴት ይቀላል። በዘመነ ቀዳማዊ ኃይለ ሥላሴ ጊዜ 3 ጊዜ ጂሃድ አውጅተው ተጋጥመዋል። ለካፊር መንግስት እሽሩሩ ማለት ሰልችቶኛል፣ እስኪ ወንድ ልጅ ሞት እንሞት አሉና አሊሞችን አሰባስበው ተወያዩ። ከዚህም ሰራዊት መላመኑና ጂሃድ ዘመቱ። በትግራይ አውራጃ መሆኒ በተባለ ቦታ ላይ ተጋጠሙ። የተዘጋጀው የካፊር ሰራዊት በእጅጉ የገዘፈ ቢሆንም የቻሉትን ያህል ተዋክተው ሰራዊታቸውን ይዘው ወደ ጫካ ገቡ። ንጉሱም የነዚህን ቃልቻ እጁን ይዞ ላመጣልኝ ስልጣንም ሽልማትም አለው አለ። ሀጂ በሽርን ለመያዝ ማደን ጀመሩ። ሀጂ በሽርም በየገደሉ እያደሩ እየዋሉ 3 ዓመትን አስቆጠሩ። እንደገና ከሌሎች ሰዎች ጋር ቃል ተጋቡና አሁንም ሰራዊት ማዘጋጀት ያዙ። እኔ ድል አይደለም አላማዬ ይላሉ። ይህንን የተወደደ የጂሃድ ኢባዳ ሊያልፈኝ አይገባም። ወይ ያልዘመተ ወይ ለመዝመት ንያ ሳይኖረው የሞተ የሙናፊቅነትን አሟሟት ሞተ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም እኔ እንዴት ከዚህ ካፊር መንግስት ላይ ሳላምጽ እንዴት ቀራለው ነበር መልሳቸው ሁሌም። አሁንም ወታደራዊና አዛመቱና ጠላት ድብቅ መቱት። የገደሉትን ገደሉ፣ የማረኩትን ማረኩ። ግን ድሉ አልቆየም። ካፊሮች እርዳታ ጠየቁ፣ ተላከላቸው። ተጨማሪ የሌለው የሀጂ ሰራዊት ተሸነፈ። ሸሂድ የሆኑትም ሆኑ የተረፉትም አመለጡ። ሀጂ በሽርም ተያዙ። አዲስ አበባ እስር ቤት ታሰሩ። አለም በቃኝ የሚባል እስር ቤት ለ3 ዓመት ሲሰቃዩ ከቆዩ በኋላ የሞት ፍርድ ተፈረደባቸው። ይህ የሞት ፍርድ ነበር ልባቸውን በደስታ ያናወጠው። በቃ የምንመኘው ሞት ይህ ነው አይደል እንዴ አሏቸው። የሞት ፍርዱ ቅጣት የሚጸናው የዙፋን ችሎት በሚባለው የዳኝነት ስልጣን ሲወሰንበት ነውና ሀጂ ከንግዙ ፊት ቀረቡ። ሀጂ ተጠየቁ። ይህንን ሁሉ ዝግጅት ስታደርግ የነበረው መንግስትን ለመገልበጥ ነው ተባሉ። እሳቸውም እኔ ፍላጎቴ አልጋ ሳይሆን ሃይማኖቴ የሚያዩን የጂሃድ ግዴታዬን ለመወጣት ነው የሚል ድንቅ ምላሽ መለሱ። ሀጂ ተጠየቁ። የሞት ፍርድ ተፈርዶብሃል፣ ይህስ እንዴት ታየዋለህ ተብለው ችሎቱ ላይ ተጠየቁ። ሀጂ አላህ የፈጠረኝ የመሞቻዬን ጊዜና ቦታ ሁኔታ ወስኖ ነው፣ ዘላለማዊ አድርጎም አልፈጠረኝም። የአላህ ውሳኔ ደግሞ በእናንተ ምክር ቤት የሚወሰን አይደለም። እንዲህ ስልጣን መኖራችሁን ባቅማ አላምጻችሁም ነበር። የጀግና ንግግር። ይህ ንግግር የሰማው ዳኛ ከመቀመጫው ተነሳና እኛ በዚህ ሰውዬ ላይ የሞት ፍርድ የመፍረድ አቅሙ የለንምና በነፃ ለቀናቸዋል፣ ለሚመለከተው አካል ደብዳቤ ጻፉና በነፃ ይፈቱ ተብሎ ወሰነ።
እስካፍንጫው የታጠቀን ኃይል በመስበሃ ሊወጉ ነው እንዴ ይያሉ ያሾፉባቸው ሁሉ ጀግንነታቸውን ሲመለከቱ አፈሩ። ያ ጀግና ትውልድ አሁንኛን አፈራ። ከካፊር ጉያ የማንጠፋ ጫምላቆቹን ተክቶ አለፈ። ከካፊር ላይ ሬሳነን እርስ በርሳችን አንበሳ ሆነን እንበላላ ይዘናል። የሰፈር ጎረምሳ ሴታ ማላዩ ኡስታዝ ተብዬ ሁሉ ነውኩ እነዚህን የእስላም ዘቦች አፉን ሞልቶ የሚሳደበው። አላህ መርካም ስራቸውን ይውደድላቸው። የተከበራችሁ የአሊፍ ሚዲያ ፕሮግራም ተከታታዮች የዛሬው ፕሮግራማችን ይሄንን ይመስል ነበረ። እንድናቀርብላችሁ የምትፈልጉት ታሪክ ወይንም ፕሮግራም ካላችሁ ኮመንት ወይንም በአድሬሳችን እንዲሁም በስልክ ቁጥር ልትልኩልን ትችላላችሁ። በድጋሚ እስክንገናኝ ድረስ ቸር ሰንብቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ። የደውል ምልክቱንም ይጫኑ።